الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. የተወደዳችሁ ተመልካቾቻችን እንደምን ከረማችሁ? እነሆ የህይወት ገጽ ፕሮግራማችን ጀምሯል። የዛሬው የህይወት ገጽ ፕሮግራማችን ከአዲስ አበባ ከ250 ኪሎ ሜትር አካባቢ ርቀት ላይ በመትገኘው ሐላባ ከተማ ውስጥ ነው የምንገኘው። እዚያ ነው የህይወት ገጽ ፕሮግራማችን እየሰራ ነው። የከተማዋን ቃዲ ነው የምናናገረውና የከተማዋ ቃዲ ስለሆኑ በጣም ፍራት ሊያድርብኝ ይችላል። ምክንያቱም እሳቸው ባዘዙት ነገር ከተማ መርሃባ ምትልክ ስለሆነ እንግዲህ በጣም በትህትና ነው ኢንተርቪው ማደርጋቸው። ሼህ አብዱራህማን ከማል ይባላሉ። የመጅሊስም የከተማ ቃዲነትም እንግዲህ በከተማ መስተዳደር በደቡብ ማን ነው በማከላዊ ኢትዮጵያ የሐላባ ዞን መጅሊስ ሰብሳቢም ቃዲም ጭምር መስጂድ ኢማም ብዙ ነው እንትላቸውና እሳቸው ራሳቸው ሁሉ ይነግሩናል። ከእሳቸው ጋር ነው የህይወት ታሪካቸውን የምናወጋው። እንግዲህ እስከ ፕሮግራም ፍጻሜ አብራችሁ እንድትሆኑ እንጠይቃለን። ሐላባዎች የት ናችሁ? እየተከታተላችሁ ነው ወይ? ካላችሁበት አለን በሉ፣ ድምጻችሁን አሰሙን። በዩቲዩብ በተለያዩ መንገድ የምትከታተሉ ሰብስክራይብ አድርጉ፣ ሼር አድርጉ። ይህንን ፕሮግራም ሸኻችሁን የሀገራችሁን ታላቅ ሸኽ ነው እያናገርን ያለ ነው። እንደምን አሉ ሼህ አብዱራህማን? አልሐምዱሊላህ። ደህና ነዎት ወይ? ሰላም አልሐምዱሊላህ። ወደ ከተማው ገብተናል። ምንድን ነው የሚሉት? ሀበይ ምንድን ነው የሚባለው? ሀበይ ወገሬቲን አሜቴንታ። ሀበይ ወገሬቲን አሜቴንታ። እኔ ምን ብዬ ለመልስ? ሀበይ ወገሬቲን አሜቴንታ የእኛ መልስ ነው። የተቀባዮች እኔስ ምንድን ነው የምለው? አንተ ወይም ደግሞ እናንተ እዚህ ስትመጡ ኪድኔ በአሜንቶም ትላል። ኪድኔ በአሜንቶም። እኛ ደግሞ ሀበይ ወገሬቲን አሜቴንታ። ስለዚህ አሁን ኪድኔ በአሜንቶም ሀበይ ወገሬቲን አሜቴንታ። በጣም አመሰግናለሁ። ጀዛከላሁ ኸይረን ጀዛ። እንዴት ነው? ደህና ነው? ሰላም ነው? አማን ነው? አማን ናችሁ? አልሐምዱሊላህ። እዚህ ቦታ ላይ ከመጡ ወይም በዚህ ሹመት ላይ ከተቀመጡ ስንት ጊዜ ሆኖት? በቃዲነት ደቡብ ብሔር ብሔረሰቦች በነበረ ጊዜ ያው ማዕከላዊ ኢትዮጵያ አሁን ነው ገና አንደኛ አመቱ ነው፣ አዲስ ነው። ከዛ በፊት ነው እኛ የተሾምነው። ወደ 14 15 አመት ሆኖናል እዚህ በቃዲነት። በቃዲነት የዞኑ ከፍተኛ ሸሪዓ ፍርድ ቤት ራይስ ነኝ። የመጅሊስም የመጅሊስ ሰብሳቢ ነኝ። ማሻአላህ። የአንድ መስጂድ ኢማም ነኝ። መርሐባ። ሙደርስ ነኝ። የደርስ ፕሮግራሞች አሉኝ ከልጆች ጋር። ማሻአላህ። ኢንሻአላህ እንግዲህ አላህ ከተቀበለን። ማሻአላህ። እስቲ እንዴ ሼህ አብዱራህማን ማን ናቸው? የተወለዱ መቼ የሚለውን ነገር እናንሳ። ሼህ አብዱራህማን ከማል የተወለዱ? ወላሂ ትውልዴ ገጠር ነው። በዚሁ ሐላባ ዞን ውስጥ ጋለቶ ቀበሌ ገብሬ ማህበር ውስጥ ገጠር ነው የተወለድኩት። ጋለቶ ቀበሌ ገብሬ ማህበር? አዎ፣ ጋለቶ ቀበሌ ገብሬ ማህበር ነው የተወለድኩት። እና እዛው ቁርአን ቀራው ትንሽ የእድገት እንትኔ እየጨመረ ከመጣ በኋላ ወደ ከተማ እናቴ ከተማ አባቴ ሁለት ቤት ነበረው። እናቴን ከተማ አስገባት። እናቴ ከተማ ስትገባ ከእናቴ ጋር መጣው። ቅርአቱም ቁርአን መቅራቴም እዚሁ ሆነ። ከተማ ሲሉኝ ሐላባ ከተማ? እዚህ ሐላባ ያለንበት ሐላባ ከተማ ከገጠር እና ቅራአቱም ቀጠለ። ትምህርት ቤቱም ገባው እዚሁ ከተማ። የተወለዱበት ከተማ ምን ትመስላለች? እስቲ መልክዓ ምድሩ ምን ይመስል እንደነበር ይገለጹልን። ተራራማ ነው? ሜዳማ ነው? አረንጓዴ ነው ወይስ ደግሞ ደረቅ ያለ ቦታ ነው? ሰፈሩ ምን ይመስላል? በእረኝነት አሳልፈዋል እርሱ? ላ እኔ የእረኝነት ህይወት በዚህ ነገር ላይ አልተሳተፍኩም። ምክንያቱም
አባቴ ከማል ኪታበኛ ነው አባታቸው። አባቴ አባት ሸኽ ነው። ስለዚህ የአባቱን ፈለግ ከልጆቹ ውስጥ እኔ እንድረከብ ይፈልግ ነበር። ምኞቱ ነው። በጣም ይመኝ ነበርና ከብት አላገጥኩም እርሻ አላረስኩም እና ቀጥታ ቁርአን ላይ ቁርአን የገባውት ቁርአን ቀራው ወደ ከተማም ከመጣው በኋላ ቁርአን አከተምኩ ትምርትም እና درس መማሩንም ቁርአቱንም ትምርቱንም ጎን ለጎን አንድ ላይ አላህ በፈቀደልክ የገጠሩ ክፍል ላይ ዳገት ነው ቁልቁለት ነው ለማለት ያህል መልካ ምድሩን እንዳጠቃለ ስለሚያቆልግለጽ እንጂ በርኝነት በእርሻ ያሳለፍኩት ህይወት ነው በሚል መልኩ የሚገልጽ አይነት ተግባር ላይ ተሳተፍኩ። በدرسስ በدرسአነት የትማ አልሄዱ? አዎ درسአነት እንትኔ ቁርአን የቀራሁት አንድ ሼክ አብደላህ ሐረሪ የሚባሉ ሰው ነበሩ። ሼክ አብደላህ ሐረሪ ኡስታዝ አብደላህ ሐረሪ ይባላሉ። ሐረሪ የመጡ ሰው ናቸው። ሐረሪ የመጡ ሰው ናቸው። እኚህ ከሐረር የመጡ ሰውዬ እዚ አላባሌ ለተወሰኑ አመታቶች ቁጭ ብለዋል ቁርአን አስቀሩን። ቀደም እንዳልኩ በተወለድኩበት ገጠር ላይ ቁርአንን እኔ ጀማምሬ ነበር። እስከ ሱራ ቀድ ሰሚ አከባቢ ድርሼ ነበር። አይደለም ገጠር ላይ ጋለቶ ላይ እዚ መጥቼ ጀማሪ አንነበርኩም ለማለፍ ፈልጌ ነው። ግን ያከተምኩት በሳቸው ነው ኡስታዝ አብደላህ ሐረሪ ቁርአን አከተምኩ። ቅራአቴ እኔ መስል ነበር። በገጠር ሲቀሩ በየጻፉ ነው በሉ ወይስ ደግሞ? ላ የኛ ጊዜ በቁርአን መቀራት የተጀመረ ጊዜ ነው። ለሁ ጊዜ አይደለም። ስለዚህ ትንሽም ጊዜ ነው ገጠር የቀረሁት ብዙም አይደለም። ፈጣን ስለነበርኩ እንጂ እስከ አንድ 3 ጁዝ ያረስኩት አንድ 2 ወር ብቻ ምናምን የቀራሁት ትንሽ ነው ገጠር ላይ የቀራሁት። በፍጥነት ያው እሄድ ስለነበር ነው። እዚህ ከመጣው በኋላ ሳልቆይ ነው ያከተምኩት። ጥሩ ሐላባ መጥቶ እንግዲህ የድሯ ሐላባ እንደ ዛሬው ሰፋቻል ነበረችም። አዎ ገጠር በርግጥ በኩራዝ በፋኖስ ነበር። እዚህ ሲመጡ ግን መብራት አለ። እዚም እዛን ጊዜ እዚህ መብራት አልገባ ወርሶ እንዴት ነበር? እዛኔ መብራት አለ። እዚህ ራሱ 75-76 ተቅሪባን እንደዛ ይመስለኛል ሐላባ መብራት እንትን ያለው ዲናሞ ምናምን ነገር ነበር። እኛ እዚህ መጥቼ ኡስታዝ አብደላህ ሐረሪ ቁርአን በሚቀራበት ጊዜ በፋኖስ ነው የቀራነው። በፋኖስ ነው የቀራሁት እኔ። ማብራት አንዳንድ ቦታ በጀነሬተር ምናምን ሰዎች ይጣቀማሉ አልፎ አልፎ። በተርፎ አብዛኛው እንትኑ ማብራት የለም። መጓጓዣው ጋሪ ነው። እዛን ጋሪ እግር ነው በቆሎ ጋማ ከብት ፈረስ እንደዚህ ነው። ሱሪ ቦላሌ ነው? ላላ አላባሬ ይሄ ቦላሌ ቁምጣ አልነበረም። ቁምጣ የገጠሩ ክፍል ቁምጣን እንደ ባህል ይለብሰዋል እንደ ባህል እንጂ ቦላሌ አለ። ቦላሌ ነው ባዶ እግር ነው ብዙ ጫማ ይለብሳል። አብዛኛው ላስቲክ ጫማ ያው ዘመኑ የደርግ ዘመን ስለነበረ ኑሮ ውድ ነበር የዛኔ። አው ከዛሬ ጋራ እንትኑ ኮስቱ ሲሰላ ዝቅተኛ ይመስላል። ግን ለምሳሌ እኔ በቆሎ 100 ኪሎ በቆሎ 15 ብር ሸጣቃለሁ እስከ 18 ብር። የዛሬ 18 ብር አይደለም ካልተባለ በስተቀር ንከረ ዘመን አሁን አሺ ብሩ ዋጋ 18 ብር ሁሉ። አዎ የብሩ ዋጋ አዎ እንደዛ በዚህ መልኩ ነው ኑሮ። በርበሬስ? በርበሬም እንደዚሁ ነው። አሁን ለምሳሌ ያለበት ደረጃና ያኔ ሲታይ በጣም ምንድነው ይዛኔ አላባ ላይ የበርበሬ ግብይት ፈረሱላ በሚል ነበር። 20 ኪሎ ማለት ነው ፈረሱላ? 20 ኪሎ አዲስ አበባ ነው። አዲስ አበባ 20 ኪሎ ነው። አዲስ አበባ 17 ኪሎ አዲስ አበባ 17 20 ኪሎ አላባ 20 ኪሎ አላባ እና በፈረሱላ ነው ግብይቱ።
በጣም የሚያጅብ 100 ብር ነው ፈረሱላ 200 ብር ነው 150 ነው 100 ምናምን እዛ መሃል ላይ ነው የሚጫወተው ቀድም እንዳልኩት ነው ያው ከዛሬ ጋር ደሞ ሲነጻጸር ከፍ ይላል ሰው ምግቡ በቆሎ ስለሆነ አብዛኛው የምርት እንትኑም ሰፋ የሚለው በቆሎ ላይ ነው የግብርና ስራው የሚሰፋው በቆሎ ላይ ነው ቁርአንን በሻ አብዱላ ቀሩ ኪታብንስ በማን ቀሩ ኪታብ እሳቸው ወዲያው ሄዱ ከአንድ ከሶስት አመት በኋላ ቤተሰቦቻቸው መጥተው ወሰዷቸው ኡስታዝ አብዱላ ሐራሪን ወሰዷቸው ኪታብ በማን ቀሩ ኪታብ በጣም የሚያጅባው ሳዑዲያ ላይ አንድ ሼክ ሁሴን ማህሙድ የሚባሉ እዚሁ አላባ ተወላጅ ናቸው የመጀመሪያ ሼክ እሳቸው ናቸው በጣም አሊም ናቸው መካ ላይ ወደ 27 አመት ማአሃድ ላይ ቀርቡ ሰው ናቸው ሱብሃንአላህ በጣም አሊም ናቸው ትንሽ እድሜያቸው ገፋ ብሎ አርጀት ሲሉ መጡ ሀገር ገቡ አላባ እና ትንሽ ኃይለኛ ነበሩ የሰበረ ደረሳ ይቀራል በሳቸው በጣም የታገሰ ትግስት ይፈልጋል ቁጡ በጣም ሲበዛ እና ቁጡ ናቸው አሊም ናቸው ማሻአላህ ማሻአላህ ከአዲስ አበባ ሼክ መሐመድ ራፊ በወሬ ደረጃ ታቋቸዋላችሁ እየገምታለሁ ደርሰንባችኋል አዎ አዎ ትደርሳላችሁ ይሳቸው ጓደኛ ናቸው አብረው ነው ማአሃድ መካ ላይ ማአሃድ ኢልም ላይ ቀሩት በጣም አሊም ናቸው አያ 7 አመት ያህል ነው መካ ላይ ያሳለፉት መጡ እዚህ ገቡትን ገፋ ብሎ ነው እድሜያቸው ለገቡት በሳቸው አንድ 3 አመት ያህል ቀራው ማሻአላ ጥሩ እኔ ታገስኩ ቁጣቸውን በትግል በመታገሴ በጣም ይወዱኝ ነበር ደረሶች አይቆዩም ነበር እሳቸው እዚ በጣም ስለሚቆጡ ይከብድ ነበር የቁጣቸው መጠን አንድ ጊዜ ትዝ ይለኛል ደርስ ላይ ያለን ሲቀልዱ ተራውረ ሲያወሩ ማሽን የሆነ ሀዲስ አያ ቁርአን ቂሳ ታሪክ ምናምን ሚተፋ ይመስላል ሰው ሚናገር አይመስልም ተራ ተራ ዝም ብሎ ወሬም ሲያወሩ ሱብሃንአላህ በቃ ፋብሪካ ናቸው ማለት ይችላል ከሳቸው በኋላ ነው እኔ ወደ ሼክ አህመድ ኡስማን ጋ በቅርቡ የሞቱት እሳቸው ጋር እንትን ያልኩት እሳቸው ዛን ጊዜ አልመጡም ነበር ጃሚያ መዲና ነበሩ እሳቸውም በጣም አሊም ናቸው ከዚህ ከመሄዳቸው በፊት አልፊየቱን ማሊክ ሁሉ ያፈዙ በጣም አሊም ናቸው እሳቸው ትንሽ ለየት ሚሉና ሻል ሚሏቸው በናህው ነው በናህው ትንሽ ሼህ አህመድን ሻሏቸዋል ትንሽ ከዛ ሀጂ ሁሴን ማህሙድ ናህው አልቀሩም ማለትም አይደለም አለም ተከሱስ አለ አይደል የሰው ልጅ አዎ እንደ ተከሱስ متخصص ናቸው ሊበለው እና በጣም ቁጡ ናቸው ከመቆጣታቸው የተነሳ አንዳንድ ጊዜ ጃይ ሆነ ነገር ይናገራሉ ሲቆጡ አንድ ጊዜ ትዝ የሚለኝ ነገር ተፍሲር ስንቀራ በባህሪያቸው ቁርአኑን ብቻ ነው ማተና ቁርአን ብቻ ነው ማዝም ይቻለው አጠገባቸው ላይ ቁርአን ብቻ ይዘን ነው እኛ መንቀራው የትኛውም የተፍሲር ኪታብ ዘን መግባት አንችልም ሂድና እዛ ውጭ ጥጥላ ላይ እዛ በንብርክክ ሆነ መውጥል ኪታብ ይዛ አገላብጥ እኔ የሚፈስርልህ ይጋጥማል አይገጥም እዛ መገጣጠመ እዛ ሄደ ስራ ይሉ ነበር ማታ እንቅልፍ አጥቼ የፈጠጠ አይኔ እኮ ነው ኢብኑ ጀሪር አጠበር ኢብኑ ከሲር ማታ ያነጋሉ ሐቂቃም ያነጋሉ መተው እኛን ተፍሲር ሲያስቀሩ ኪታብ ከፍተው ኢብኑ ጀሪር አጠበርን ማታ ያዩትን ኪታብ ይዘውት ላ
በፍጹም ናፍዘውታል። አላሁ አክበር ይነዱታል ያፈሱታል ማታ ያዩትን ያን kitab ይዤ ገብቼ እሳቸው ሲፈስሩ እኔ አያለሁ ያደረሳ ሁለተኛ ዳግም እዚህ ድረስ ላይ አይገኝም መጀመሪያውን ያስተነቀቁት እንትናቸው ነው በዚህ ሰዓት እንግዲህ ሲቆጡ የሚናገሩት ነገር በጣም ይከብዳል እንዴ ሼኹ እንዴ አይነት ዓለም እንዴ ይናገራሉ እንዴ ብለ እስከምትደነባበር አንድ እኔ ረፊቅ ነበር በጣም ቀልደኛ ልጅ ነው ሰልማን ይባላል ከገጠር ነው የመጣው በእድሜ ከኔ በጣም ይበልጣል አሁን እኔ 53 ላይ እየተቃረብኩ ነው እሱ 60 ምናምን ነው የሚሆነው 65 አካባቢ ይሆናል ከገጠር ሲገባም ትንሽ ገፋ ያለ ነው እድሜው ግን ደርስ ላይ ሸሪኬ ነበር የመጨረሻ ቀላጅ ነው እንደ ነብዩ ሰሃባ እንደ ኑአይማን ልበልህ ኑአይማን እሺ አዎ ኑአይማን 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 በጣም ቀላጅ ሰሃባ ነው ያው የሚታወቁ ነው ቅሳዎቹ ታሪኮቹ ይሄ እንደዛ ነው ሰልማን በጣም ነው የሚቀልደው አረ አብዱራህማን እኔ ሼኹ ደርስ ሊያስጥሉኝ ነው ቁጣቸው እየበዛብኝ ነው እያለ አንድ ቀለታ ገጠመ የሼኹ ቁጣ በሆነ አጋጣሚ ተቆጡ ከዛ ስለ ቁጣቸው ብዬ ያነሳሁት ነው እኔ ለምሳሌ ከዛ በኋላ ውጣ ተነሰልማን አሉት ውጣ ከዚህ ከደርስ አሉት አይ ደርስ እኔ ቁርአን ተፍሲር ነው የሚያስቀሩት ቁርአን ደሞ ይርሶ አይደለም ቀራለሁ ያለነሳም ማለት እሱ ለካስ በዛን ቀን ሊሄድ ሊያቋርጥ ወስኗል አዎ ስለዚህ መናገር አለብኝ ብሎ ነው የመጣው ተዘጋጅቶ በስቶብኛል ነው አሀ ቁርአን እኔ ነው ብያለሁ እንዴ ቁርአን ከላሙላህ አዘ ወጀል እኮ ነው እየፈሰርኩ ግን ያለው እኔ እኮ ነኝ አሉ ሌላ ሰው ይፈስርላሉ የለም አገራችን ላይ እንደርሷነት ፈሳሪ እንደርሷነት ዓሊም ስለሌለ በግድ ይቀመጣል ለኔ ብሎ አይፈስሩ ለሌሎች ብሎ ይፈስሩ ነው ይቀብጨ ያዳምጣሉ ገጠር ላይ የቦቆሎ ቂጣ ባሬራ ግተ በቃ ውስጥ ደንድኗል ይፈልከውን ታውራለ አይደል ልብ አበጠ አሉና ተነስ ባህላብኛ ሀዝ ይወይ በመገን ያን አሉት ምንም ሀዝ የለህም አንተ አላህ ጋር ዞር በል ተነሳሉት ምንም ድርሻ የለህም ማለታቸው ነው አላህ ጋር ምንም ድርሻ የለህም አሉ ቀድም ልብ በል ቀድም ልጁ በጣም ቀላጅ ነው ብያለሁ አይዋ ኡስታዝ ለካ ማታ kitab እየሞጥሉ ማደር ብቻ ሳይሆን ለአወል ማፉዝም ይሞጥላሉ አይደል ሸኹን ወስኖ አላ ሊድ አቋርጦ ለሄድ ስለወሰነ እምጨርሻ ማናገሩ ለካስ ማታ እርሶ kitab ይሞጥሉ ማደር ብቻ ሳይሆን እኔ አላህ ጋር ድርሻ ይኑረኝ አይኑረኝ ለአወል ማፉዝም ይሞጥላሉ አይደል ከላስ ይدرسه አበቃ ሼክ አህመድዲን ጋር ሄደ ጋባሳቹ ጋር አዲስ የመጡ ግዜ ነበር እስከ ቅርብ ግዜ ደጋግሙት ነበር ሼክ አህመድዲን ይሄንን አጃ አህመድዲን ሰልማን ምን አለ አብዱራህማን ይሉ ነበር ያአላህ ኡስታዝን ምን አላቸው የሳቸውም ደረሳ እንትናቸው ሼክ አህመድዲንም በሳቸው ቀርተዋል ላላላላ አይደለም አዋ እንደዛ አይደለም አዋ مرحبا ካፍታ ቆይታ በኋላ ተመልሰን እንጣለን የተወደዳችሁ ተመልካቾቻችን ሼክ አብዱራህማን የሚገርም ታሪክ ቂሳ የነገሩን ነው ታሪክ ልጅነታቸውን እያነሳን ነው ያለነው የቂራት ታሪካቸውን እያነሳን ያለነው ካፍታ ቆይታ በኋላ ተመልሰን እንጣለን አብራችሁን ቆዩ ተመልሰናል የተወደዳችሁ ተመልካቾቻችን እንግዲህ እየተከታተላችሁ ያላችሁት የሼህ አብዱራህማን ከማልን የህይወት ገጽታ ነው ሼህ አብዱራህማን ከማል የኡስታዛቸውን አስገራሚ ገጠመኝ ሲነግሩ ነበር እርሶ ታግሰው ቀርተው ጨረሱ ወሳቸው እኔ ታግሼ እስከመጨረሻ እስከመውተለታቸው አንድ ወራት ምናም ሲቀር ደርሰቆሙ ወመማቸው ትንሽ እንትን ያልሰት
ትንሽ ደከምም ብለው ነው ባላጅስቶ እሱ ይሲናገራቸው ምንም አልተጸጸቱም ማለት ነው። በጣም ተናደዱ። ለጊዜው ወጡ ወጣ ሄደ ቀረ። ከዛ በኋላ አንዴ ከዚሁ ጋር አስመልክቶ በሰላም ይያሉ በጣም ገርናቸው ደግሞ በጣም የመጨረሻ ገርናቸው የመጨረሻ አንድ ጊዜ ደርስ ላይ ይያለን አንድ በ77 አንድ ለማኝ መጣች ራበኝ ብላ በራቸው ላይ ጥላ ላይ እየቀራና ለካስሳቸው በጣም ስጭ ስለነበሩ ይላቸው ምንም ነገር ይሰጡ ነገር ሁሉ ቤት ገቡ አጡ ምን አሉ ምን አማይም እንደዚህ ለብሰዋል እንዲገፉትና ጠቅልለው ሰጧት። ይሄን አማይም ይዝሽ ሂጂ አሉ። አንደኛ አዲስ ነው ለሚያቅሰው ሽጭ አሉ። ለሚያቅሰው ዝም ብሎ የትም ቦታ አትሽጪ እና ቢያንስ የዛሬን እራት ከልጆችሽ ጋር ትበያለሽ አሉ። በጣም ገርም ናቸው። ለሌ ፈለኩት እዚህ ጋር ምንድነው እንደዚህ መልስ ባላቸው ጊዜ ደግሞ ስለራሳቸው ቁጣ እንትን ይላሉ ይነደማሉ። አንዳንድ በአንድ ከሳምንት በኋላ አውላዲ አሉ ዱዓ አርጉልኝ ይሄ እኔ ቁጣ ቸጋሪ ነው እስቲ ዱዓ አርጉልኝ አሉ። አንድ ደረሳ ሌላው ነው ያ ሰልማን ሄዷል እሻ ገርቶ ሰልማን ተባረዋል። ከደረሱት ውስጥ አንዱ ኡስታዝ እኔ አንድ የሚገርመኝ ነገር አለ ሰውዬው ነብዩ መጥቶ ምክራቸውን በፈለገ ጊዜ ላትغضب አሉት አይደል እሺ ሌላስ ምን መክሩኛል ባለ ጊዜ ላትغضب ሶስት ያልደጋግሙለትም እንዴ አለ ሲያንቀለቅለው እኮ ነው የሰከኑትን ሰውዬ ያበሳጫቸው ጭራሽ። ከዛ በኋላ ሰሙትና ይሄ እኮ ጠቢያ ነው አሉ። እርሶ ዓሊም ነዎት። ዓሊም የሆነ ሰው ራሱ እየመከረ ራሱ እያስቀረ ራሱ እያስተማረ ዲያንን መተግበር እንዴት እንትን አሉት። እሺ ጥሩ ነው አሁን ቁጣቸው ሊጀምር ነው ስለዚህ አንተ ያቀል ጠይቃሉት እልሚ ቀድማል ወይስ ጠቢያ ቀድማል እኔ ጋር አሉ። እልም ነው ቀድሞ እኔ ጋር ይመጣው ወይስ ተፈጥሮ ነው ቀድሞ እኔ ጋር ይመጣው አሉ። የቱ ነው ቀድሞ ይመጣው? አይ ጠቢያ ይቀድማል። ታዲያ ተፈጥሮ ከቀደመ ኳላ ይመጣ እልም ምን ያህል ተጽኖ ፈጥሮ ሊመልሰው ይችላል? አላህ ካላገዘውና አላህ ራሱ ቁዋ ካልሰጠ በስተቀር አሉ። ጀመሩ ቁጣውን በዛው ተነሱታል። አዎ አጣሉ። ልጅቷ ለእናት ምጥ አስተማረች ነው የሚባለው ጀመሩት። ያ አላህ ሱብሃንአላህ። እና አንዳንድ መልስ ባላችሁ ጊዜ ራሳችሁ ተናግራው ራሳችሁ እኔ በባህሪ አላስተካከለምም አስተያየትም አልሰጥምም ዝም ነው ብለው ያጠቀበኝ። ከዛ በኋላ ፍቅራቸው በቃ ፍቅሬን ጣለባቸው በጣም እስከመጨረሻ ፈቅደውልኝም ነው ወደ ሼክ አህመድ ዲን ሄድኩት። እና በጣም ማሻአላህ ረሂመሁላህ مرحبا እርሶ በሳቸው ቀሩ ፍቂዎችን ቀሩ በሳቸው ወይስ በሳቸው ፍቂዎችን ትንሽ ቀራው ተፍሲር ቁርአንም ተፍሲርም ቀራው ሱነናቶችን በከፊል ቀራው ማሻአላህ ለአጋ ብዙ ዕልም ቀርቻለሁ በሳቸው። ወደ ሼክ አህመድ ዲን ከመጣ በኋላ ሰፋ ዕልሜ ሼክ አህመድ ዲን ማሻአላህ የተቀሩትን ሱነናቱን ሲታ ቀራው ጨረስኩ። ናሁ ቀራው ሰርፍ ቀራው በላጋ ቀራው በሼክ አህመድ ዲን ገና በልጅነት ነው ይሁን አይ አዎ። እና ሼክ አህመድ ዲን ለዚህ ተሰሩ ይመስል ነበር ናህዋቸውን ስታይ ሰርፍ ማንጥቅ በላጋ ምናም ስታስቡሁን ቅዱስ ከማን ይቀራው ሼክ አህመድ ዲን ሼክ አህመድ ዲን እዚህ ሼክ ገጠር ላይ ሐንሻም ይባል ተቀሪበን እዚህ ወደ 10 ኪሎ ሜትር ይሞላል ልበል እዚህ ለሐንሻም ይባል ገጠር አለ ሐንሻ ቤዞ እንትን
አንሻ እዚህ አላባ አላባ ውስጥ ነው አላባ ውስጥ እና ሸኻቸው እዚህ ናቸው በጣም አሊም ናቸው በጣም በሳቸው ነው ዕልም በፊትም ከመቅራታ ከዚህ መዲና ጃሚያ ከመግባታቸው በፊት አልፊየት ኢብኑ ማሊክ አንድ ሺህ ቃላት ነው የኢብኑ ማሊክ ነው አፍዘው ነው ከዚህ ሄዱት ወደ መዲና እዚሁ ዕልም አገባደዋል ጃሚያ ገቡ መዲና ሐረም ላይ ጓደኞቻቸው ነው ያስመጡሉ ነበር አረቦችን ሼኹ በጣም ማሻአላህ ተባረከላህ በጣም በሳቸው እስከ መጨረሻ ከዛ በኋላ درس የጀመርኩትም درس ማስቀራቱን የጀመርኩት እዛው ከሳቸው ጋር ያለው ነው አይቀራሁትን درسዎች አስቀራ ነበር ትምርትስ ዘመናዊ ትምርት ትምርት ዘመናዊ ትምርት እስከ 10ኛ ክፍል ተማርኩ አዎ እና አልহামዱሊላህ ካገር ወጡ ከዛ በኋላ መካ ሄድኩ በምን ለትምርት ነው ስኮላር ነው ብዬ ነበር ይሄድኩት አልተሳካም ትንሽ ቁጭ ባልኩና درسي በጣም ሰፍቶ ነበር እዚ درس የሚያስቀራው ሰፊ ነበር በጣም እርሶ የሚያስቀሩት አዎ እኔ እኮ በቃ درس ለገባው የት እዚሁ መስጊዶች እዚ ዋላ ባለ አሁ ከዛ ሸህ አህመድን ይያሉም ነው ከدرسه ለተነስቼ ነው አሙድ አለውበት መስጊድ ኢማም የተደረኩት አሁን ያለውበት መስጊድ ጀበርቲ ይባላል ጀበርቲ መስጊድ አይቻለሁ መንገድ አዎ እሱ የኔ መስጊድ ነው እኔ ኢማሙን ኩት እዛ መስጊድ ላይ ከቤቶ ፊል ለፊት ማለት ይቻላል ካስፋልት ተሻግሮ እና በዛ ትንሽ የደረሶቼ ብዛት ስፋት ነበረው አጓጓኝ ትቼ መጣው በቃ درس ላይ ገባው ማስቀራት እዛ درس ኔ ራሱ በማስቀራበት ግን ሱለል ፊቅ ይቀራ ነበር ሱለል አህካም ሻጥቢያ የሚባል አንድ ይቀራ ነበር ይቀራ ነው ማይል ማለት እሱ ብዙ ነው አላህ ከተቀበለን ነው ማሻአላ ይخلص ካረገልን ነው ኢንሻአላህ ያደርጋል እዚያ ሄደው ሳውዲ ሄደው ከብዙ አልቆዩ ተመልሶ ማለት ሄዱ አለ በቃ አልሄድኩኝማ በቃ አንዴ ብቻ ሄደው ለሐጅ ሄደው ነው ላ ላ ላ ላ ለሐጅ አይደለም እኔ ዝም ብዬ ለቅራአትም ብዬ ሄድኩ ቅራአት እዛው ከተመቸኝ መድረሳም ገባለሁ ብዬ አልኩ አልተሳካም ወደ 80 ያደግ እንደገባ 83 ላይ ነው ገባው ያደግ አ 83 በቃ አመት አልሞ 84 ላይ ነው መሰለኝ የሄድኩት እኔ 84 ኦኬ ካመት በኋላ መጡ አዎ መጣ ተመልሼ መጣ ደረሶቹ ተሰብስቦ ተጠብቆት አዎ ረኔ አሁን የቀን ስራ ሰርቼ ምዬ ራሴ ሆቴል ለውጣል ብዬ ድንጋል ሸከማልኩና ላላላላላ درس ካልተሳካ መመለሳለብኝ ብዬ ወሰንኩ መጣ አልহামዱሊላህ ቅራአት ከዛሬ درس ያቀሩ ነው ያለው አዎ አሁን ለየት ይላል እንጂ ዛን ጊዜ አይነት ቅራአት ባይሆንም በፕሮግራም ከፋፍዬ ያቀራሁ ነኝ ወላጆቹ አባቶ ምን አሉ በጣም ሲጓጉ ነበር እርሶ ደረሳ እንዲሆን ይፈልጉ ነበርና አጋጣሚ ሆኖ አባቴ ከመካ ተመልሼ አንዱ ልትወርቆ ነኝ ባለሞቱ አخره ሄዱ እና ሲያቀሩ ግን አይተውታ አይ አዎ درسዋል እናቶስ ወላጅ እናቴ አንዱ ለታመስ 3 አመት ይሆናታል ከሞተች ሶስት አመት እንደዚህ ናት ተደስተው አለበርሶ አዎ ከራሴ ጋር ነው የነበሩት አሁን ከራሴ ጋር አብሮ ነው የኖሩት በጣም ትደይል ነበረች በጣም ኢባዳ ሰላት በጣም ትወዳለች ሰኞሙስ በጣም ትጾም ነበር እና አርጅተው ነው የሞቱት ደከም ብለው ወደ መخرፍ ሁሉ ደርሰው ትዳርመች መሰረቱ ትዳር 90ዎቹ ላይ ከዛ ከመጣች 92 ነው 93 ተቅሪባን አሁን 24 አመቴ ነው ትዳር ከመሰረትኩ ሲቀንስ እንት ይሆናል 24 አመቶ 92 ላይ መሆኑ ነው አዎ 24 አመቴ ነው ሷል ልጆችም አድርሷል ማለት ዩኒቨርሲቲ ገብቷል የመጀመሪያ ልጅ ደብረ ብርሃን ዩኒቨርሲቲ መማራው 4ኛ አመቱን እየጀመረ ነው ዕልም ይቀራል ቡኻሪ ይቀራ ይያለ ነው ውጤት መጣለት ገባ ዩኒቨርሲቲ ኢንሻአላህ
አንድ ትልቅ ነገር ሰርታችኋል እዚህ አላባ ውስጥ ሰው በጣም በሰከነ ሁኔታ خلاف ሳይኖር እንዲቀጥል ያደረጋችሁት የሆነ ጥበብ አለ ምንድነው ያን ጥበብ እስቲ ለሌላው ማካባይ መማሪያ እንዲሆን ነገሩ ሁሴን እኔ በሙስሊሞች መሃል خلاف የሚያመነጨው خلاف منسي ميونو بابزاني ني ايتا يعلم اطرت نو علم يعلم اطرت اسشغاري نو زمانو بفيسبوك بميديا بتلاي بسوشال ميديا يترغم نغروشن بمانب منامن سؤالم هونكو ياله ያቺን ቀንጨብታ ያያዘ ፈትዋ አድርጋል ይነግራል የክላፍ አይነቶችን ያለ መግባባት አይነቶችን ያሰፋል እና እነዚህ ሰዎች ቀድም እገልጻቸው የነበሩ ሰዎች አላባን ያስጠሩ እነዚህ ሁለት ሰዎች ናቸው እና ሀጅ ሁሴን ጣም አላባን ያስጠሩ ሰዎች እነዚህ ሁለት ሰዎች ናቸው ያው ብዙ ሰዎች ብዙ ደረሶች የቀሩ ቢሆንም በሳቸውም የገጠር ናቸው አብዛኛው የገጠር ነው እኔ ብቻ ነኝ ከተማ ያው እኔ መሰረቴ የገጠር ቢሆንም ከተማ ከገባው በኋላ ስለሆነ እናቴም እዚሁ ስላለች እኔ ብቻ ነኝ ከተማ ደረሳ እና በዚህ ክላፍ ዕልም ላይ ብቻ ሰው እንዲያተኩር ተሰርቷል በጣም አሁን እየደረሳለኝ ትልቁ ኑር መስጊድ ላይ በፕሮግራም ከፋፊየን ድርሶችን በሳምንት ቅዳሜና እሁድ ሁሉ የሚተላለፍ በቴሌግራም ኦንላይን ነው ሁሉ ይተላለፋል ቅዳሜ ከና ቅዳሜና እሁድ ከመግሪብ እስከ ኢሻ ቁርአን ተፍሲር አለኝ ሌላው ደግሞ በኹጥባዎች ላይ ስለ ዕልም በጣም ከበድ አድርገን እናገራለን ሌላው ደግሞ ክላፍን የሚያመጣ መንሰው የልም እጥረት ስለሆነ ዕልም ላይ አትኩሩን ላለን እንግዲህ ያው የተወሰነ ነገር አለ መቶ በመቶ ይጻዳ አይሆንም መቼስ ዱንያ ላይ ነን ያለ ነው ከሌላ አክባቢ ጋር ሲታይ ይሄን ያህል እንትን ያለ ነገር ወጣ ያለ ነገር የለም አልহামዱሊላ ጀዛ خير مرحبا ካፍተ ቆይታ በኋላ ስለመጣ ቀሪ ታሪኮችን ደግሞ እናያለን ኢንሻአላህ እንተወደዳችሁ ተመልካቻችን እየተከታተላችሁ ያላችሁት የሼህ አብዱራህማን ከማልን የህይወት ገጽታ ነው ሼህ አብዱራህማን ከማል በሐላባ በሐላባ ቁሊቶ በዋናው ከተማ የሸሪዓ ፍርድ ቤት ዳኛ ወይም ቃዲ ናቸው የመጅሊሱ ሰብሳቢ ናቸው የመስጂድ ኢማሙም ጭምር ናቸው እንግዲህ ህንን ሁሉ ያዙ ሰው ናቸውና ከሳቸው ጋር ነው የህይወት ታሪካቸውን እያወጋን ያለነው ካፍታ ቆይታ በኋላ ታሪካቸውን እንቀጥላለን አብራችሁን ቆዩ ተመልሰናል ለተወደዳችሁ ተመልካቾቻችን ሼህ አብዱራህማን ያዋዙ ታሪክን የሚገልጹበት መንገድ ያዋዙ አካባቢዎችን ኔታዎችን ያዋዙ የነገሩ ነው ትልቅ ስራ ነው የሰሩት ቀደም ሲል ሳነሳለሁት የነበረው የከተማውን ማህበረሰብ በብዙ ነገር አንጻችሁ ይዛችሁታል ግን አላመልጣችሁም ያመልጠ ነገር አላጋጠማችሁም ሲያጋጠማችሁስ እንዴት አደረጋችሁ ያንተን አደረጋችሁት አው ያመልጣሉ ሁሴን የትም የሚኖር ነገር ነው ወጥ የሆነ ባህሪ አይደለም በአንድ ከተማ ላይ የሚኖር ማህበረሰብ ስለዚህ መሳሳብ ይኖራል ግን ያ ትንሽ ያታግላል ይበልጥ እንድትሰራ ይበልጥ እንድትለፋ ይበልጥ እንድትታገል ያደርጋል ችግሩ የማንኛውም አይነት ነገር መሳሳብ መሰረት የሚሆኑት እንደኔ እይታ ሴቶችና ወጣቶች ናቸው የሴቶችና ወጣቶች ላይ ከተሰራ ሌላው ማህበረሰብ ማሻአላህ እንግዲህ የሚያመልጥ ነገር አልፎ አልፎ ቢኖርም አሁንኛ ጋር ሴቶች ጥሩ ጥንካሬ ላይ ነው ያሉት ጎብኝታችሁት እንደሆነ ባላቅም ወህደቱ ኒሳ የሚል የህዝ ማዕከል አዎ በጣም እዛ ላይ ሴቶች በሴቶች ሴቶች ለሴቶች
ቅራት ይቀራሉ ያፍዛሉ እዛው ፕሮግራማቸው ማሻአላ 24 ሰዓት ነው አዳር ሁሉ አለው እና ያ በራሱ ገዛ ይኖርዋል ለሴቶች በሴቶች ዘርፍ ላለው ያግዛል ወደ ወጣቶቹ ሲመለስ ተፍሲር ላይ ይዘጋ ይገኛሉ ልጆች درسም ላይ ይኖራሉ እነዚህ ብዙ አብዛኛውን ፐርሰንት ያግዛሉ የሚያመልጥ ነገር ቢኖርም አዎ የትም እንደሚኖር ይኖራል ግን ያው እንዲህ አይነት እንቅስቃሴዎችና ትግሎች ይኖራሉ ይሄ አግዞናል ብዬ ገምታለሁ ልጅነቱ ምን ያስቦ ነበር እንደው ትልቆኝ እንደዚህ አድርጌ ደሴ ብዬ የሚል ሐሳብ ነበርው ያ ሐሳቡ ተሳክቷል አው አልহামዱሊላህ እኔ በልጅነቴ ወሲ አባቴ ስለ درس በጣም ፍቅር አስገባቢ አታርስም ከብት አጠብቅም በቀራአትና ቁርአት ብሎ ቁርአን ሳላከት ምንን አንቱ አለኝ አባቴ በቃ ካበኝ በጣም እና በዚህ ተነሳ ለእሱ ለቁርአት እንትን እንዲያድርብ ነው ሆነ ደሞ ነገሩ መጀመሪያ እኔ በጣም ደስ የሚለኝ ነገር ቁርአት ላይ ያለው ኡስታዞቹ ሁለቱም ኡስታዞች በጣም ዓሊም ስለሆኑ እመኝ ነበር ያረብ የነሱን አይነት ዕልም ሳይሆን የበለጠ ዕልም እንድሰጠኝል ነበር ደስ ሲል ነበር ሲደፉት ሲደመር እኛ አገር ላይ ልብ ብለህ እንደሆነ ገጠሩም ክፍል ከተማውም ላይ በአብዛኛው ዑለማዎቻችን በጣም ዓሊም ናቸው የተባሉት ራሳቸው አረብኛ ፐርፌክት አይደሉም አዎ ያላነሰ ዕልም አለ ይህን ጉድለት ያ ረቢ ዕልም ስሰጠኝ ጎን ለጎን አረብኛ ፐርፌክት መሆን ፈልጋለሁ ነበር እመኛለሁ በጣም እመኛለሁ እና ማሻአላህ በተወሰነ ደረጃ አላህ አገዘኝ አገኘሁት የተመኘሁትን ተሳክቶልኛል ብዬ እገምታለሁ ነህውን ሰርፉን በደንብ ስለቀረው አልহামዱሊላህ እንግዲህ አልহামዱሊላህ እንደው በህይወቱ በጣም ያዘኑበት ጊዜ ይሄ ነገር በጣም አሳዝኖኛል ብለው የሚሉበት ጊዜ አለ የሚያሳዝን ገጠመኝ ለነገሩ ከኔ በላይ ሳሊሆች እንግልት ደርሶባቸዋል ችግር ገጥሟቸዋል ያን ሳስቦ ይሄ ምንም አይደለም ደረሶቼ አንድ ጊዜ ምን ገጠመኝ የኔ ደረሶች በፈረቃ ነው የሚማሩት درس ኔጋም በፈረቃ ነው የሚቀሩት የጥዋት ተማሪዎች ባዳላስ ይቀራሉ ፈረቃቸው ጥዋት ይሆኑ ፈረቃቸው ከሰዓት ይሆኑ ጥዋት ይቀራሉ ባዳል ፈጅር እስከ 3 ሰዓት እስቀራሉ በፈረቃቸው ባዳል አስር ከሰዓት የሆኑ ልጆች በሳምንት ጁሙአ ይበላሽባቸዋል 6 ሰዓት ነው የሚገቡት ጁሙአ በጣም እንትን ይልባቸዋል ከዛ በኋላ የዛን ጊዜ ሃይ ስኩል ነው እነዚህ ልጆች የሚማሩት ትምህርት ቤቱ አልፈቀደላቸው ጁሙአ ሰግዶ መግባትን ተማሪ አንዳንድ ፔሪድ አቋርጦ መግባትን ተያዘ በሰዓቱ አንድ ዳይሬክተር ነበር ላኢላሃ ኢላላህ በጣም ሸድድ ነው በጣም ከሚባለው በላይ ከሱ በፊት አንድ ዳይሬክተር ነበረ ተማሪዎችን በጣም እንትን ያደረገ የሐራር ሰው ነው ደብር ይሉታል ማነሁ ካፊር ጣጣ የሌለው ነው አንድ ክፍል እዚያ አቃጥላችሁ ጁማ ሰግዳችሁ ግቡ ብሎ ልጆችን ያስለመደው እሱ ነው በዛ ስሜት ነው እየሰራ ያለው የነበረው
ይሄ የዛን ጊዜ መምህር ነው ለካስ ይሄ ራስ መምህር ለልጆቹ እንዲህ አይነት እድል መስጠቱ ውስጡን ለካ ያቃጠለው ነው የሚኖረው በታሪክ አጋጣሚ ወደ ራስ መምህርነት መጣ ይሄ ጉድ ሂስድ ሊወጣ ነው አላሁ አክበር መስፍን ይባላል والله اني ملكن ملاقوم حسين علىيوتم كسمو بستقر تمرت تمرت انا لزنا قوانقوا يلم مالاچو علم مارم سغدالو كون زو مسجد يقر ممارنا مسجد ايسرام مال بالا لياغبا بوت موكرو لجوج بغل التچالم الشنفاله ከዛ በኋላ በቃ ተከለከሉ እየተዘጋ ዘበኛ በር እየዘጋ በጣም ተሰቃዩ ልጆችም አደሉ ጠብቀው የሆነበት በማታ ጠጥቶ የሚወጣበት ቦታ አድፍጦ ጠበቁና መጥቶት ለልጆች ላላላላላ ተማሪዎች መጥቶት ኦኬ ደረሶቼ ናቸው እኮ መጥቶት ከዛ በኋላ እዛን ጊዜ ያደግም ያው ፖለቲካው በጣም እንትን ያላለ ጊዜ ነው ለሁላ ያሁን እንትኑ ተዘለኝ በስንት አመት ልደት እንደሆነ ከዛ በኋላ ከተማው ተወረረ እኔ ይሄ መስጂድ ኢማምነቱን አልጀመርኩም ነበር ፊኒሺንግ ላይ ነበር መስጂዱ የጀበርቲ ኑር መስጂድ ላይ ነበርኩት አስቀራይ ነበርኩት አንዳንድ ሰዎች በኔ ደርስ ላይ በጣም የሚያማቸው ሰዎች ነበሩ ገነነ ብለው በደርስ በምን በጣም እንትኑ ገነነ ብለው ወሳኒያን ትንሽ የለም ምጥረት ያላቸው ሰዎች ለምብሎ ካልሆነ በስተቀር አሁን እሱ ናሁ ብሎ ሰርፍ ብሎ ማንጥቅ በላጋ ብሎ አሁን በዚህ በልጅ ምን ሊያረግለት ተብሎ አዎ በጣም በጣም ምን አልባት ይሄን ሁሉ ልምቀርቷል ሊባል ካልሆነ በስተቀር ምን ሊያረግለት የሚሉ አንዳንድ ሰዎች ነበሩ እነዚህ ሰዎች በልዩ መልኩ ተመሳጠሩና በሰዓቱ ላለው አመራር በሰነ ስርዓት አስተማሪው ዳይሬክተሩ እንዲመጣ ንድፍ ያወጣው አብዱራህማን ራሱ ነው አሉ። والله ምንም የሚያቅ ነገር የለም። ገና አዲስ ትዳር ያስቆመት ነበር 3 ወር ነው 4 ወር ነበር። ተከላስ አስተታሰርኩ። እና ዞኑ የዛን ጊዜ አላባ ዞን አንነበረ ወረዳ ነው ለይ ወረዳ እንደዚህ ዞኑ ከምባታ ውስጥ ነው ትንሽ ዛለ እንግልት ተገጠመኝ ሰዎችም ያው ሌላ ዲያን ላይ ያሉ ሰዎች ስለነበሩ ብዙ ነገር ሰምተናል ይያሉ ትንሽ ጫና በዙብኝ ዱላ ምናምን ነበር አዎ ትንሽ ትንሽ ነገር ነበረ እና ብዙ ማስፈላጊ አይደለም እናገሩ አንድ ጊዜ አንድ ሰሃባ ምን ያህል ጊዜ ግን ቆዩ እስር ቤት ላይ 18 ቀን ታሰርኩ አዎ እስሩም ያው ንጹህ እስር እኮ ምን ችግር አለበት በዙልም ማለቴ ንጻነት ያለው እስር ቢሆን ኖሮ ሁርያ ያለው እስር ቢሆን ኖሮ ምን ትንሽ እንትን ነበረው አንድ ሰሃባ ብሎኝ አቋርጥ አንድ ሰሃባ አብዱላህ ኢብኑ አምር ማስ ከአንድ ሰሃባ ጋር ቁጭ ብሎ ነብዩ አኸራ ከሄዱ በኋላ ስለ ገዛዋቶች ያነሳሉ ያወራሉ ሰሃባ አብዱላህ ኢብኑ አምር ማስ ተቆጣ ለምን አስፈልጋ አሁን እኛ በገዛዋቶቻችን ለይሰራውን ይደፋነው يمكن تكبانت اجنتونال تكبانت على اغنيمم ليون يشلال من فايده له ما تنسوار وبالا نساو يشلال بييه نو منالبات انقدي كدرس لي نو ني يوسدوني
በጣም ደስ አይልም ነበር። በኋላ ግን ተስተካከለ ጉዳዩ። አዎ ያው الله سبحانه وتعالى ራሳቸው ከደቡብ የድርጅቱ ተወካይ መጣ የኢሃደግ አንድ ልጅ የዞኑ አቃቤ ኃላፊ ነበር። በጣም ይወደኛል ያላባ ልጅ ነው። በጣም ሷትነት ከፈለ እኔን ለማስፈታት። በጣም ከመስጂድ ከደርስ መሃል ነው ተሰርዋቸው ብሎ በጣም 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 ታገለው ነው። አኺረዱ አልረህመሁላህ ሱልጣን አልየ ይባላል። በሷም ማከነት እዛ ደቡብ ላይ የደቡብ ያላባ ልጅ ነው። እሱ ያላባ ልጅ ነው። የህግ ተማሪ ነው። እና ደቡብ ላይ የድርጅት ኃላፊው ትግሬ ነው። ከሱ ጋር ጓደኛሞች ናቸው። መረጃ አደረሰና በጣም በዙልም እንዲስተርጎ ብሎ እሱ ራሱ እንዲመጣ አደረገ። በዛ መልኩ ተፈታው። እና ያው አንድ ሰው የነበረ ሙስሊም ነው። ትንሽ ካላባ የሄደ ፖሊስ ነው እዛው። አላሁ ፊባለው እንግዲህ መዘርዘሩ አስፈላጊ አይደለም። ያ አላህ እንግዲህ ካሰብነው ሰን ካላሰብነው በኩል አላህ ወኪል ያወጣልን። መርሐባ። ይሄ እንግዲህ በህይወቱ የገጠመው አሳዛኝ ነው። በህይወቱ የገጠመው አስደሳች የሚሉት ግዜስ? ወላሂ አስደሳች ነው ብዬ ከሚለው ነገር አንዱና ትልቁ ትዳሪ ነው። ትዳሪ ነው ደስ ይለኛል። ዕልም ላይ ስላሳለፍኩ ደርስ ላይ ስላሳለፍኩ ባህላዊ ሴትን ለትዳር ያረባት ወፍቀኝ ባይገጥመኝ እል ነበር። ወደ ዲን ማምጣት ይከብዳል። ሴት ነች የምትወልዳቸው ልጆች ሁሉ መድረሳ ነች፣ ራሷ መሰረት ነች። ስለዚህ ማሻአላህ አላህ የራሴን ንያ አይቶልኝ ነው መሰለኝ የአገሪቷን የዋናው ሼክ ልጅ የትዳር ጓደኛ ሆነች። የርሶ ሼክ የነበሩት አይደሉም? የአገሪቷ የዞኑ ሼክ ነበሩ። አኺራ ሄደዋል። ሼክ ሰይድ መኪ ሰይድ አሊ ይባላሉ። ሐሪማ አላችሁ እዚህ በደኔ በአንድ ወቅት ፕሮግራም ሰርተንላችሁ የግድ ትመጣላችሁ። እየተሰራ ነው። አሁንም እየተሰራ ነው። እና ሼክ ሰይድ መኪ ይባላሉ። ሰይድ መኪ ልዩ ትልቅ ሼክ ናቸው። ትልቅ በጣም በዲን በዱንያ ማሻአላ ተሳካላቸው። እና የገዘፈ ታሪክ ያላቸው የአገሪቷ ቁንጮ ሰው ናቸው። ሰውን ማሻአላ እንዴት አርገ ሰው ከተማው ላይ ካፊሩ ሙስሊሙ ሐላባው ሌላውን በሄር ምናምኑ ላኢላሀ ኢላላ ተሰባብሮላችሁ በጣም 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 ያጋጣሚ ታሪክ አጋጣሚ ሆነ። እሳቸውን ልጅ አገባው። በጣም ተደይን ልጅ ነበረች። በጣም ተደይን አገሪቷ ላይ የመጀመሪያ ኒቃብስት ነች። እና ሳያገባት እኔ ከደህነት ወለል በታች ነበርኩ። ከደህነት ወለል በታች የዛን ሰዓት እኔ እሷ ማግባት ሳይሆን የአባቷን ኻዲሞች ማግባት አልችልም። በቁጥር ማአት ናቸው። ከመቶ በላይ ናቸው የሰውየው ልጆች ማአት ናቸው። በየቦታው በቀበሌ ገበሬ ማህበር ቤቶች መሬቶች አሏቸው። ካዲሞች አጀቡ ምናምን ነው። ተራ ካዲማቸው ማግባት አልችልም። እኔ ያለሁበት የኢኮኖሚ ደረጃ አይ ማለት ነው ዜሮ። ከዛ በታች ነኝ። በአላህ ምን ይሳነዋል? እሷን አገባሁ። የተደሰትኩበት ታሪክ እንትኔ ላይ አላህ ከፈለኝ ብዬ ከሚለው ነገር አልሐምዱሊላህ ኢንሻአላህ። የወደፊት ህልሞ ምንድነው? ምን ለማሳካት ነው? በህይወት ይሄን ነገር ሳላሳካ ወደ አኺራ ባል ሄድ ብለው የሚያስቡት ነገር ምንድነው? አላሁ አክበር አላሁ አክበር። አሁን እኔ እንግዲህ ያምሳና ከአምሳ በላይ የሆንኩ ነኝ። ከአሁን በኋላ ያለው ሀያት አጭር ነው የሚሆነው። ያሳለፍኩትን ያህል እዚህ ይኖራል። እሱን አላህ ነው የሚያውቀው። ቅድም መነሻዬ ላይ እንደተናገርኩ ብዙ ዕልም ቀርቻለሁ። ለዚህ አላህ ይቀጣኛል ወይ?
መቂቀራሁትን ሁሉ አላስተላለፍኩ ይሆናል ይሄን ባለማድረግ ያላህ በዚህ ቀጣኛል ወይ ብዬ ሰጋለሁ ይሄንንስ መቼ አድርገው ይችላልሁ አላህ ቆዩት አላህ ይጠብቆት ብዙ ነገር እየሰሩ ነው እየሰሩ አሉት ነገር ቀላል አይደለም በአንድ ጊዜ ሶስት ቦታ ላይ ለመድረስ ጥረት ያደርጋሉ ሄዶ ሰላት ለማሰገድ ጥረት ያደርጋሉ በሸሪዓ ፍርድ ቤት በቃዲነቶ የሰዎችን ጉዳይ ለመፍታት ጥረት ያደርጋሉ በመجلس ሐላፊነት ወደግሞ የነኑ ሙስሊሙን እየካደሙ ነው ያለውና ካላህ ኸይርን እንከጅላለን ኢንሻአላህ ሰኒ በኩል የርሶን የህይወት ታሪክ ከቦፍ በረር ቅኝት ይሄን ያህል አይተናልና እርሶ ይሄ ነገር ቀርቷል ይሄ ነገር ቢጨመር ይሄንን ነገር መታወስ አለበት ብሎ የሚያነሱት ሐሳብ ካለ እድሉን ሰጥቻታለሁ አው ጥሩ ነው ምንድነው የከተማው ህዝብ ሁሴን እንግዲህ በመታዩት ትንሽ ሙከራ ላይ ነው ያለው ሁሌ የሚያሳስበኝ ትንሽ የገጠሩ ህዝብ እንዲህ አይነቱ እድል 100% አልደረሰው እኛ ከተማ ላይ ግማሹ ሱፊ ያለ ወሃቢ ያለ በፍርቃ መጎነታተል ገብተን አስበው እንግዲህ አሁን ባለ ነው አለ ታላባ ደህና ነው ምንም አይልም ግን ገጠሩ ሰፊ ነው በጣም ሰፊ ነው 80 ምናምን ቀበሌ ነው ገብሬ ማበሩ ካን ዞንም በላይ የሚሆን ነው በጣም ሰፊ ነው 100% ሙስሊም ነው 100% ምንም ነገር የለበትም ገጠሩ ክፍል ላይ ይሄ እንቅልፍ ነሳኛል በጣም አልደረስኩለትም ስለዚህ አላህ ካሳካልኝ ኑሮዬም አልহামዱሊላህ ደህና ነው ጥሩ የሆነ ንብረት አለኝ በአሁኑ ጊዜ ለዚህ ንብረቴ አንድ አቅጣጫ እንዲይዝልኝ ጥረት ላይ ነኝ ያለሁት አንዳንድ ፕሮጀክቶችን አመቻችቼ የግል መኪና ልገዛ እቅዱ አለኝ በዚህ በግል መኪናዬ ገጠር በጣም ልሰራ ፈልጋለሁ ደክሜ አፈር በአፈር ሆኜ ለገጠሩ ህዝብ የድርጅት ስራ መስክ ላይ ይሰራል እኮ የፖለቲካ አካል ልክ እንደዛ አምት ሰቃይቼ ሳልሰራ ቀብሮሳት ስካትክተኝ ነው በየመን አላህ ያአላህ አላህ ሙራዱን ይምላልህ ኢንሻአላህ አላህ ያሳካለት ኢንሻአላህ ዱአውን አብሽሩ አላህ ያሳካለት ተወደዳችሁ ተመልካቻችን እኛ ሰዎች ብዙ ጊዜ ምኞታችን የሚሆነው ምንድነው ብዙ ሰዎች የህይወት ግብ ብለን እናስበው ትዳር መስርቼ ልጆች ወልጄ ልጆቹን ለቁም ነገር አድርሼ ሀብት ጨምሬ መኪና ቤት እንደዚህ አድርጌ ተደስቼ መሞትን ነው እንላለን ግን ይሄ አይደለም የህይወት ግብ አኺራ ያለበት ሰው ነገን የሚያስብ ሰው ይሄ አይደለም የህይወት ግብ የኡስታዝ አስቀምጦታል እንደዚህ አድርጌ ብሎ የሳቸውን ህይወት የወደፊት ህይወት ምኞታቸውን አስቀምጦታል ሁላችንም በእያለንበት ይሄ እንግዲህ በሚሊዮን የሚቆጠሩ ተመልካቾች ይሄንን ፕሮግራም እያያያችሁ ነው ለኡስታዝ ዱአ አድርጉላቸው ምኞታቸው እንዲሳካ በገጠሩ በመላው የሐላባ ገጠር ውስጥ እየገቡ ዲኑን በዚያ አካባቢ ብርሃን እንዲኖረው ሊያደርጉ ጥረት እያደረጉ ነው አላህ ያሳካላቸው አላህ ሙራዳቸውን ይቀበላቸው የዛሬ ፕሮግራማችን የዛሬ የህይወት ገጽ ፕሮግራማችን በዚህ ተጠናቀቀል ሳምንት በሌላ እንግዳ እንጠብቃቸዋለን ጀበጥም እጅግ አድርገና መሰግናለሁ ኢንሻአላህ ዘዛኩምላ ማመስገን የሚፈልጓቸው ሰዎች ካሉ በዚህ አጋጣሚ ለርሶ እድሉን ሰጣለሁ አዎ ሌላ ማመስገነው ባይኖረኝም እናንተንም አላህ ኸርጅ ዘይክፈላችሁ ይሄ ለዲን ትልቅ ስራ ነው ልፋት ነው እስከ ክፍለ ሀገር የተዘዋወራችሁ ሁሉም በየዘርፉ በየመልኩ እንደዚህ ሲንቀሳቀስ ነው ዲንን ማሳደግ የሚችለው በቅድሚያ እናንተን ነው አላህ ኸርጅ ዘይክፈላችሁ በየምለው በመቀጠል አኺራ ሄዱ መሻይኾቼ ሁለቱም
አላህ ጀነት ላይ ያስደስታቸው ብዬ ላመሰግን እወዳለሁ። ከረጀዛ አላህ ይክፈላችሁ ለእናንተ ልፋታችሁን አላህ ይቁጥርላችሁ ነው ብዬ ጀዛኩላህ ኸይረን ጀዛ። በጣም እናመሰግናለን። ተወደዳችሁ መልካም ተመልካቾቻችን ሐላ ባድረስ መተን ታላቁን ሸህ የመስጂዳቸውን የመስጂድ ኢማም የሸሪዓ ፍርድ ቤት ቃዲ የመጅሊስ ሐላፊ የሆኑትን ታላቅ ሸህ አናግረናል። የነበረን ቆይታ ይህን ይመስል ነበር። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም።